ኢትዮጵያን በክልሎች የከፋፈለው የጎሳ ፌዴራል ህዝብና ህገ መንግስት አሁን ለሚታየው አለመረጋጋትና የሰላም መታጣት በሰብብነት የጠቀሱት የሞርሃውስ ኮሌጅ የታሪክ ፕሮፌሰሩ ዶክተር ሀይሌ ላሬቦ ሀገራዊ ምስቅድቅል ሁኔታውን ሀገሪቱን ከማዘመን ችግር ጋር ያይዙታል በኢትዮጵያ እነዚህ ተማሪዎች በውጭ ሀገር ሰዎች ይማሩ ስለነበረ ስለ ሀገራቸው ረስተው ስለ ታሪካቸው ረስተው በውጭ ሀገር ያለውን ከሀገሪቷ ጋር። የማይስማማ ከአገሪቷ ታሪክ ጋር ተቃራኒ የሆነ አስተሳሰብ አምትተው በአገሪቷ ላይ ለመጫን ሞከሩ መጀመሪያ በህብረተሰብአዊነት ተሞከረ ህብረተሰብአዊነት ደግሞ ኢትዮጵያ የተዘጋጀች ሀገር አልነበረችም ምክንያቱም ህብረተሰብአዊነት የተጠነሰሰበት አለም በጣም የተለየ ስለነበረ ማለት ነው እሱ ሳይ ስራ ስቀር ደግሞ የመጨረሻ ጭንፈኝነት መታኝ ያ አልሰራም ግን አገሪቷ ምስክል ወጣ አሁንም ያለንበት ሁናቴ ከዛ ጋር የተያያዘ ነው እንደ ፕሮፌሰር ኃይል አስተያየት በጉሳ ላይ የተመስረተው ህገ መንግስት ሳይቀይርና ሰላም ሳይኖር ምርጫ ማካሄድም የማያዋጣና አደገኛ መንገድ ነው በዚህ ሁናቴ ክህትን እንግዲህ ሁናቴው ይከፋ ይሆናል እንጂ ምክንያቱም ሰላም ሳይሰፍን የጎሳና የፖለቲካ ህገ መንግስት ሳይቀየር ወደ ምርጫ መሄድ የሚያዋጣ አይመስለኝም መጀመሪያ ሰላም መስፈን አለበት የሰላሙ ችግር ምንጭ የሆኑት መወገድ አለባቸው ከዛ በኋላ ህገ መንግስት ይቀረፍና ወደ ምርጫ ይካሄዳል እንግዲህ እኔ ደበዛ መልክ ነው ማየው የኢትዮጵያውያን ዓለም አቀፍ ድምፅ አስተባባሪ አቶ ናመን ዘለቀ በበኩላቸው አሁን በሀገሪቱ የሚታዩት ሁለንትናዊ ችግሮች ባለፉት ሰላሳ ዓመታት የነበረው የፖለቲካ ስርዓት የወለዳቸው ናቸው በጥላቻ ላይ የተመሰረቱ ትርክቶች ነበሩ ከዛ ጋር ተያዙ ናቸው ህገ መንግስታዊ ምንጭ መዋቅራዊ አላቸው ተቋማት ከመዳከም ጋር የተያያዙ እና በአጠቃላይ የነበረው ስርዓት የወለዳቸው ችግሮች ናቸው ዛሬ የምናያቸው የእነሱ ከለውት ጋር ይሄዱ አልቻሉ የመጣው ለውጥ ማስተናገድ ያልቻሉ በአብዛኛው ከዛ ጋር የተያዙ ችግሮች ናቸው አሉት ኢትዮጵያ አሁን ያለችበት ሁኔታ እጅግ አደገኛ ነው የሚሉት አስተባባሪው ከዚህ ችግር ለመውጣት ምን መደረግ አለበት በሚል ዶቼቬሌ ለአቅረብላቸው ጥያቄ በሰጡት ምላሽ ኢትዮጵያ ህዝብ እንደአንድ ሆኖ መቆም አለበት አንድ ይሄንን ምርጫ ሰላማዊና ነጻ ሲሆን መጪ ሁሉም ኢትዮጵያዊ የበኩሉ ድርሻ ሁሉም ባለ ድርሻ የተሹም ፓርቲ ፓርቲዎችም በሙሉ የበኩላቸው ድርሻ መወጣት ምርጫው በሰላም እንዲተናቀቅ እንዲደረግ ና ጠንቃራ የኢትዮጵያ መንግስት እንዲመጣ መደረግ ጉዳዩ ላይ አስተያየታቸውን የጠየቅ ናቸው በታሪክ በስነ ትምህርትና በቤተ መጽሐፍት ጥናት ዘርፍ ተመራማሪ የሆኑት ፕሮፌሰር አዱኛው ወርቁ አገሪቱን ለመታደግ ኢትዮጵያን እሳቸው የላላ ያሉትን አንድነታቸውን እንዲያጠናክሩ መክረዋል ችግራችን አንድ አለመሆናችን ነው የአምሳ የአርባ አምሳ ዓመት ታሪካችን ቁልቁለት አውርዶ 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 መንደር ከቶናላው እና ከዚያ ነው መውጣት ያለብን ጋር ሀገር ነው ያለን አብረን ነው የምንኖረው የማንለያይ ሰዎች ነን ችግሩን የምናውቀው ነው የመከፋፈል አባዜ፣ በክፉ የመተያየት አባዜ ንጹሀኒን የመግደል አባዜ የምናየው የምንሰ ጋዜጣዊ መግለጫውን የሰጡት ቁጥራቸው ከስምንት መቶ በላይ የሚሆኑም ባለሙያዎችና የዘርፍ ኃላፊዎችን ይወክላል የተባለው ኮሚቴ አመራሮች ናቸው አመራሮቹ ሰራተኛው አሁን ከሚገኝበት የደቡብ ክልል ወደ ሲዳማ ክልል ገብተው ለማገልገል በተለያዩ ጊዜያት የፍላጎት መለያ ቅጾችን ሲሞሉ በደብዳቤም ሲያመለክቱ መቆየታቸውን ተናግረዋል ይሁን እንጂ አዲሱ ክልል ከደቡብ ክልል ጋር የሀብትና የንብረት ክፍፍል ሲያደርግ ለሰው ሀብት ዘርፍ ግን ተገቢውን ትኩረት ባለመስጠቱ ጥያቄያቸው ተግባራዊ ሊሆን እንዳልቻለ ነው ከኮሚቴው አመራሮች አቶ ለገሰ ማሬሮ የገለጹት ስዳማ ተወላጅ የሆነ ሌላ አማራጭ የለውም ወደ ሌላ ክልል ወደ ሚራብ ኢትዮጵያ መሄድ አይችልም ማይክላቢ ዞን ክልል ሆኖ ሲደራጅ መሄድ አይችልም ወይም ወደ ወላይታ ወይም ወደ ገመፋ መሄድ አይችልም መሄድ የምኖር ስዳማ ውስጥ ብቻ ነው ስለዚህ ይሄንን ያገለለ ነው አሰራሩ ስለዚህ ደግሞ ባለመብት ነን እኛ ተሽከርካሪ እንደተወሰደ ገንዘብ እንደተወሰደ ባለሙያም መወሰድ አለበት እንዲም እንዲም ቅድሚያ የሚሰጠው ለባለሙያ ነው ለንብረትና ለገንዘብ ሳይሆን ቅድሚያ አዲሱን ክልል መገንባት የሚችለው የተማሪ ሰው ኃይል ነው ይህ ባለሙያ ተገፍተዋል የሚል አቋም ይዜ ነው በክልሉ ቅጥርና ዝውውር የመሳሰሉ ተግባራት በሰራተኞች ህግና ደንብ መሰረት መፈጸም ይገባዋል የሚሉት ሌላው የኮሚቴ አባል አቶ ሀምሳሉ ቦቶንካም ከዚህ ውጭ በዘመድ አዝማድ ውስጥ ለውስጥ ምደባዎች እየተካሄዱ ይገኛሉ ሲሉ ተናግረዋል አምራሩ እንደተወሰደ በቀጣይ ደግሞ በዛው ድቅ ባለሙያውም ይወሰዳል የሚል እምነት ነው ያለን ያ ሳይሆን ነው እሱ ብቻ አይደለም በእኛ መካከልም ካሉ አንዳንድ ቢሮዎች ሰራተኞች ሄደዋል የሄዱበት አግባብም አግባብ አይደለም ነው ፌር አይደለም በምን መሰርት ነው የመጡት ምንድን ነው መስፈርታቸውት በትውውቅ በዝምድና የሄዱ አሉ ይሄ እዚህ ያለ አካል ደግሞ ዘመድ አዝማር የሌለው ብለን ነው እኛ የሲዳማ ክልል የፐብሊክ ሰርቪስ ና የሰዋብት ልማት ቢሮም ክልሉ ለሰዋብት ዘርፍ ትኩረት አልሰጠም በሚል የቀረበውን ወቀሳ እንደማይቀበለው አስታውቋል የቢሮ ኃላፊ ወይዘሮ አገረ ጽዮን አበበም የሲዳማ ክልል ከምስረታው ጀምሮ ለአዳዲስ ቢሮዎች የሚያስፈልገውን የሥራ መደቦች በመቅረጽ የሰው ኃይል ፍላጎቱን በማሟላት ላይ እንደሚገኝ ገልጸዋል ቀደም ሲል በነበረው የዞን መዋቅርና በደቡብ ክልል ሲያገለግሉ የነበሩ ሰራተኞችን በፍታ ውድድር በመለየት በአዲ አዲሱ የክልል መዋቅር ውስጥ እንዲካተቱ በመደረግ ላይ እንደሚገኝም ወይዘሮ አገረጽዮን ተናግረዋል በዘመድ አዝማድ ውስጥ ለውስጥ ምደባ ተደርጓል በሚል በቀረበው ቅሬታ ዙሪያም ከዶቼቬሌ ዲደብሊዩ የቀረበላቸውን ጥያቄም ሀላፊዋ ውሸት በማለት መልሰዋል ያው በዝምድና በትውውቅ የሚባለው ነገር እንኳን ውሸት ነው ውድድር ነው ያደረግ ነው ሲወዳደሩ ደግሞ ይመለከተኛል ያለው ተወዳድሮ ማሸናፍ የቻለ ሁሉ ገብቷል ወደዚህ ምንም ሳይጠየቅ ማለት ነው የተለየ ነገር እኛ ደቡብ ላይ በክልል ደረጃ እየሰራን የቆየን ስለሆነ እዚህ ደግሞ ዞን ላይ ከነበረ ሰራተኛ ጋር እንዴት እኩል እንወዳደራለን ክልል ላይ ስለነበር ቅድሚ ያለች ይገባል የሚል አመለካከትና ፍላጎት ያላቸው እኛ ደግሞ ያንን ማድረግ አልፈለግንም እኛ የምንፈልገው የትም ይቆይ ዛሬ ላይ እዚህ ያለውን ውድድር አሸንፎ ማለፍ የቻለ ነው ዳይሬክተር ሊሆን የሚችለው ወይም መደብ ዘ የሚችለው ስለዚህ ውድድር እና ውድድር ብቻ ነው የሚዳኘው የሚል አቋም ነው ያለንኛ በዛም መሰረት ነው አሁን ወደ ትግበራ እየገባ ነው ያለ ነው ከዛ ውጭ ግን አንዳንድ ለየት ያሉ ሙያዎች ፈልገን ያጠናቸው ሙያዎች ያሉበት ጋር ቀጥታ የወሰዳቸው ባለሙያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያን የውጭ ግንኙነት ዋና ዋና እንቅስቃሴዎችን በጠቀሱበት መግለጫቸው በታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ዙር የውሃ ሙሌት ላይ ከሰሞኑ በግብፅ በኩል የተሰማው ወደ እውነታዊ የመጡበት አዝማሚያ መሆኑን ያሳየ እንደሆነ ገልጸዋል አክለውም ሁላችንም የአባይ ቤተሰቦች በመሆናችን የሚጠቅመው ይኸው ነው እንጂ ግጭት አይደለም ብለዋል የግብ የውጭ ጉዳይ ሙሊቱ አይጎዳንም ሁለተኛ ሙሊት የሚለውን መግለጫ ቤታቸውን ከመቅረት መዘግየት ይሻላል ቆይቶም ቢሆን እኛ ስንለው የነበረውን ነገር ነው ያሉትና በጣም ጥሩ ነው እኛም ስንል የነበረው ሁለተኛ ሙሊት አይደለም ገና ስድስት ሙሊት አለ አይጎዳቸውም እያለ ነው ከመጀመሪያው የኢትዮጵያ ፖዚሽን የነበረው ስቴጅ በዝድ ሙሊት ይሄ ሁለተኛ ነው ከዚህ በኋላ ወደ ስድስት የሚሆኑ ምሳ አምስት የሚሆኑ ሙሊቶች ይቀራሉ ይሄ አይጎዳችሁም የሚለውን ነገር ከመጀመሪያው የነበረን ፖዚሽን ስለሚያጠናክር እንዲህ ማለታቸው ጥሩ ነው ሳምሃው ይሄንን ነገር እየወሰዱት እየመጡ ያለበት ሁኔታ ነው ኢትዮጵያ ከተለያየ አቅጣጫ ጫና እንደሚደርስባት የተናገሩት ቃል አቀባዩ በተለይ የምዕራቡ አለም ጫና ከቅርብ ጊዜ ወዲህ ያየለ መሆኑን ገልጸዋል ረዥም ጊዜ የነበረው ጫና በህዳሴ ግድብ ጉዳይ ዙሪያ ነው ይህን ግድብ መስራት አትችሉም አሳሪውል መኖር አለበት የሚለው ጫና ነበረ ይሄ ከሴኔተሮች ይመጣል ከአንዳንድ ፓርላማ ተወካዮች ይመጣል ከሚዲያ ተቋማትም ይመጣል አምነስቲ ኢንተርናሽናል አይሲጄ ሲከስ ነው ከረው አይደለም ክሱ ግን አንጠንከር ያለው ከሪፎርሙ ወዲህ ነው ነው ከሪፎርሙ ጋር ነው በሪፎርሙ ላይ የጠበቁት ነገር ያላገኙትም ነገር ስላለ ነው የሚመስለው አንዳንዱ ሁለተኛ ነገር ደግሞ በሰሜኑ የሀገራችን ክፍል የህግ በላይነትን ለማስከበር የተደረገው እንቅስቃሴ በተለይ በህግ ትፈለጋላችሁ ከተባሉት ወገኖች ጋር በወዳጅነት በዝምድናም በገንዘብም በጥቅምም የተሳሰሩ በርካታ ወገኖች የሚያንቀሳቅሱትም የእነሱ ሎቢ ግሩፕ ጭምር አለ ከዛ የሚመጣ ማለት ነው እነዚህ ከነዚህ አካላት ነው የሚመጣው እነዚህ አካላት ዛር ቤዝድ ብዙዎቹ በአውሮፓና አሜሪካ ቤዝድ ናቸው አንዳንድ የመንግስት ወገንንም የሚያሳስቱበት ይዞ የሚሄዱበት ነገር አለ የሱዳን ጠባጫሪነት ያለው ወረራና የኢትዮጵያን ድንበርና ለዋላዊነት የመጣስ እርምጃን በተመለከተም ዛሬም ለቃል አቀባዩ ጥያቄ ቀርቦላቸው ነበር መንግስት ዝምታ ሳይሆን ነገሮችን በእርጋታ ከማየት የመነጨ ነው የሚሆነው እንጂ አምስት የተባለው ነገር በእርግጥ እንደ ዜጋ ያማል ግን ፐርፐስ ስላለው ነው አላማ ስላለው ነው ውጤት ነው ታማም ስለሆነ ነው ዘሎ በስሜታን ነገር ውስጥ በመግባት የሚደረግ ነገር የለም ስድስተኛውን ሀገር አቀፍ ምርጫ የ የሀገር በቀል የሲቪክ ማህበረሰብ ድርጅቶች ይታዘቡታል። ያሉት አምባሳደር ዲና ሙፍቲ የተለያዩ ሀገራት አምባሳደሮችን ምርጫውን ለመታዘብ ጥያቄ ማቅረባቸውን ገልጸዋል በኦሮሚያ ክልል በታጣቂዎች ታገቱ ስለተባሉ ሶስት ቻይናውያን ግለሰቦች ተጠይቀው መረጃ የለኝም ዛሬ በአዲስ አበባ ያስቻለው የፌዴራሉ ከፍተኛ ፍርድ ቤት ልድታ ምድብ ሁለተኛ የህግ መንግስትና ጸረ ሽብር ወንጀል ችሎት በአርቲስት ሀጫሉ ሁንዴሳ ግድያ የክስ ሂደት ላይ የግራ ቀኝ የክርክር ማቆሚያ ሀሳብን ለመስማት በሰየመው ችሎት አንደኛ ተከሳሽ ጥላሁን ያሚና ሁለተኛ ተከሳሽ ከበደ ገመቹ ከማረሚያ ቤት እንዲሁም ሶስተኛ ተከሳሽ አብዲ አለማየሁ በዋስ ተይዘው ቀርበዋል ከዚህ ቀደም ተከሳሾች ተጠርጥረው በተከሰሱበትና በተመሰከረባቸው ወንጀል ላይ ራሳቸውን እንዲከላከሉ ፍርድ ቤቱ በፈቀደው መሰረት ሶስቱም ተከሳሾች በሁለት ተከላካይ ምስክሮቻቸው ወንጀሉን አልፈጸምንም ውለን ያደርንበት ስፍራ በእነዚህ ምስክሮቻችን ይታወቅልናል ማለታቸው አይዘነጋም ይሁንና ከሳሽ አቃቢ ህግ ባቀረበው የክርክር ማቆማ ሀሳብ የይደመጥልኝ ጥያቄ መሰረት ፍርድ ቤቱ ዛሬ የግራቀኝ የክርክር ማቆማ ሀሳቦችን ለማድመት ተሰይሟል በዚህም መሰረት አቃቢ ህግ ተከሳሾች ለፖለቲካ ጥቅም በሚል ተልኮ ወስደው ታዋቂ ሰዎችን ለመግደል መንቀሳቀሳቸውን ምንም እንኳን የኋላ ኋላ ወንጀሉን አልፈጸምንም ቢሉም ሸሽተው ከተደበቁበት መያዛቸው ይታወቅልኝ ብሏል ተከሳሾች ሟች አርቲስት አጫሉ ሁንዴሳ ከተገደለበት አካባቢ የሚኖሩና ከዚያው አካባቢ መያዛቸውን ወንጀሉን ስለመፈጸማቸውም በወቅቱ ስለማመናቸው እንዲሁም አርቲስቱ ተገድለውበታል የተባለው መሳሪያ በአንደኛ ተከሳሽ ወንድም ከተቀበረበት ተቆፍሮ ከወጣ በኋላ ከቀላሃው ጋር ተመሳክሮ በፎሬንሲክ ምርመራ መረጋገጡም ይያዝልኝ ብሏል አቃቤ ህግ በከረከሩ ሌላው በተንቀሳቃሽ ምስልና በምስል ተሰንዶ ለፍርድ ቤት የቀረበ የሰነድ ማስረጃ ተከሳሾች ሟችን ለምን እንዴትና የት እንደገደሉት በወቅቱ ማብራራታቸውን በክርክር ማቆሚያ ሀሳቡ አካተዋል አቃቢ ህግ አቃቢ ህግ በዙ በቀጠለው የክርክር ማቆሚያ ሀሳቡ አንደኛ ተከሳሽ ሐምሌ አንድ ቀን 2012 ዓ.ም ወዲያው በተያያዘ አጋጣሚ ወንጀሉን ስለመፈጸሙ በማብራራት ራሱንም ለማጥፋት ማሰቡን ከገለጸ በኋላ በቅርቡ በችሎት ፊት ወንጀሉን በመካድ ተደብድቤ በግዴታ የተናገርኩት ነው ማለቱ ተቀባ ተቀባይነት የለውም ብለዋልም ለዚህም እንደ ማሳመኛ ሀሳብ ያቀረቡ ተጠርጣሪው ሐምሌ አንድ ተይዞ ሐምሌ ሶስት ሰባት ና ስምንት ያለምንም የአካል ጉዳት ፍርድ ቤት ቀርቦ መዳኘቱን በተያያዘበት አጋጣሚና ሰሞንም በግልጽ በህዝብ ፊት ስንቀሳቀስ መታየቱ እንዲሁም በቅርቡ እንኳን ተከሳሹ ለፍርድ ቤት ክፉኛ መደብደቡን ብገልጽም ችሎቱ የጠየቀውን ጠባሳ ለማሳየት አለመቻሉ ይያዝልኝ ሲልም አክለዋል የዚሁ ተከሳሽ ተከላካይ ምስክሮች ወንጀሉ በተፈጸመለት ምሽት ተከሳሹ ቤት እንደነበር በአንድ ቃል በምስክሩም ለቀረበላቸው መስቀለኛ ጥያቄ እርስ በርስ የሚጋጩ ሀሳቦችን ሰጥተዋልም ብሏል በመሆኑም አንደኛ ተከሳሽ የተከሰሰበት ሽብርተኝነትን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176 ህዝባር 2012 አንቀጽ ሦስትን በመተላለፍ ወንጀል ፈጽሟል በተባለው መሰረት የቀረቡበት ማስረጃዎች በቂ በመሆናቸው ፍርድ ቤቱ ውሳኔ እንዲሰጥበት ጠይቋል አቃቢ ህግ በክርክር ማቆም አይቃሉ በግድያ ወንጀሉ በተባባሪነት ተሳትፏል ሲል የከሳቸው ሁለተኛና ሶስተኛ ተከሳሾችንም በተመለከተ አቃቢ ህግ ተከሳሾቹ በወቅቱ ከሸሹበት ስለመያዛቸው ምንም እንኳን ተከሳሾቹ ክሱን ቢያስተባብሉም ተከላካይ ምስክሮቻቸው በምስክር አሰጣት ሂደቱ መስቀለኛ ጥያቄ ስቀርብላቸው ለመመለስ እንብተኝነትን ማሳየታቸውና ተመሳሳይነት ያለበራቸው ምስክርነትም ጭምር መስጠታቸው ግንዛቤ ይወሰድበት ብለዋል በዚሁ መሰረትም ሁለተኛ ተከሳሽ ከበደ የገመችው ከአንደኛ ተከሳሽ ጥላሁን ያሚን ጋር እንዝረፍ በሚል የቀረበለት የዝርፋ ወንጀል ለመፈጸም ተስማምቶ በወንጀሉ የተሳተፈ በመሆኑ በ1996 በወጣው የወንጀል ህግ 541 መሰረት ውሳኔ እንዲጸናበት እንዲሁም ወንጀሉን አይቶ ለፍትህ አካላት ለማሳወቅ አልቻለም የተባለው ሶስተኛ ተከሳሽ አብዲ አለማየሁ በተከሰሰበት 443 ተዝባር 1 እንዲወሰንበት ሲል ጠይቋል የተከሳሾች ተከላካይ ጠበቆች በበኩላቸው የክርክር ማቆሚያ ሀሳባቸውን እንዲያቀርቡ በፍርድ ቤቱ ተጠይቀው በጽሁፍ ማቅረብ እንደሚፈልጉ ገልጸዋል ፍርድ ቤቱም ተከላካይ ጠበቆቹ ከአንድ ሳምንት ባነሰ ጊዜ ክርክሩን በጽ ፍ እንዲያቀርቡ በማዘዝ ክርክሩ የመዝገቡ አካል ሆኖ እንደሚያያዝም አሳውቋል በዚሁ መሰረትም መዝገቡን መርምሮ በተከሳሾች ላይ ፍርድ ለመስጠት ፍርድ ቤቱ ለሰኔ 28 ቀን 2013 ም ተለዋጭ ቀጠሮ ሰጥቷል ችሎቱ ከዚህ ቀደም በሰጠው ብይን አንደኛ ተከሳሽ ወንጀሉ የተፈጸመበትን ሂደት ለፖሊስ ያስረዳበት የድምፅና ምስል ማስረጃ አርቲስቱ የተገደለበት ሽጉጥ ከዚሁ ከአንደኛ ተከሳሽ ቤት መገኘቱና በፎሬንሲክ ምርመራ ተረጋግጧል ማለት